ብርሃኑ ምን አይነት ሰው ነው? እስኪ ተናገር። እስኪ አስተዳደጉ እንዴት ነው? ብሬ ማለት በጣም ትልቅ እና በቃ ለቤተሰቡ አለ የተባለ ነው። ብዙ ነገር አሳልፏል። በዚህ አጭር ሰዓት ልገልጸው አልችልም። ፈጣሪ ብቻ ከዚህ በላይ አብልጦ እንዲሰጠው። ፈተና በጣም እየበዛበት ነው። በደንብ ግለጭላቸው እንጂ ምናልባት ለትዳር የሚያጩ ካሉ አባትም እናታችንም ሁሉ ነገራችን ነው። ብሬ ማለት ሰራተኛ ነው፣ ሰነፍ ነው፣ ሌባ ነው። ምን አይነት ሰው ነው ብርሃኑ የሚባለው? ቤተክርስቲያን አይወድም። ቤት ልጆች ናቸው፣ ትዳር ይፈልጋሉ። ትዳር ይፈልጋሉ። የቤተክርስቲያን ሰዎች ናቸው፣ ግን ቆርቦ ማግባት የሚፈልግ ሰው ግን የለውም። ያው በኮሜንት አስቀምጡልኝ። ሸበጥ ካረጉኝ ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ ዛሬ እንግዲህ እህቶቼ መጥተዋል ወደ አዲስ አበባ ማለት ነው። ጻድቃኔ ገዳም ሰንብተው ዛሬ ወደ እኔ ቤት መጥተዋል። እናንተን ላስተዋውቃችሁ ነው ዛሬ እህቶችን። አሪፍ ቆይታ ይኖረናል። እስከ ፕሮግራሜ መጨረሻ ድረስ ከኔ ጋር ትሆኑ ዘንድ የአክብሮት ግብዣዬ ነው። ብርሃኑ ምን አይነት ሰው ነው የሚለውንም እነሱ ይነግሯቸዋል ማለት ነው። እስከ ፕሮግራሜ መጨረሻ ድረስ ከኔ ጋር ሆኑ፣ አብረን ቆይ። መልካም ጊዜ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁልኝ? እኔ እጅግ በጣም ደህና ነኝ። ዛሬ እንግዲህ ከእህቶች ጋር መጥቻለሁ። ደህና ናችሁ? ፊስ ነው አለን አለን። እግዚአብሔር ይመስገን። ክረምቱ አሪፍ ነው። እንግዲህ ዛሬ አዲስ አበባን ያው ለመጀመሪያ ጊዜም ስለሆነ እያስጎበኘዋቸው ነው። እንግዲህ እንዴት አገኛችሁት አዲስ አበባን? ቆንጆ ነው አይደል? ያው እንግዲህ ገና ብዙ ቦታ ይቀረናል፣ አላየንም ገና። ከጻድቃኔ ትላንት ነው የመጡት እና ጻድቃኔ እንዴት ነበር? መስክሩ። ኧረ መስክረናል። እንትን እኛን ጨርሶ እኮ እና ታዲያ የምችሉትን ነገር ተናገሩ። እጹብ ድንቅ ነው በጣም የክርስቲያን እውነተኛና እውነተኛ የሚባለው ከዛ ነው። እና ሁላችሁም ከዛ እንድትሄዱ ምኞታችን ነው። ቤት መስክሪ የሄደሽ የተፈወሹ አትመሰክሪም? አዎ እንግዲህ ጻድቃኔ ማርያም ሁላችንም የምናውቃት ናት። ብዙ ሰው ሄዶ የማያፍር ተፈውሶባት የሚመጣ ገዳም ነች ወይም ጸበል ነች። በጣም አሪፍ ናት። እንግዲህ እነሱም ከጎንደር ጻድቃኔ ማርያም ድረስ ሂደው ተፈውሰው መጥተዋል። ሁለት ሳምንት ነው እንግዲህ ሙሉ ያው የፍትረታን ጾም አሳልፈው የመጡት ማለት ነው። እና በጣም ደስ ይላል። እንግዲህ ጸበል የነበረ ሰው ትንሽ ፊታቸው የጸበል ሰው ስለሆኑ ፊታቸው እንትን ብሏል። እንደምታያቸውም ነጠላ ለብሰዋል። እኔ ነጠላ አለበስኩ እንግዲህ እኔን ለማስቀናት መሰለኝ። በሚገርም ሁኔታ እኔ በየአመቱ ሄድ ነበረ። ዘንድሮ ግን አጋጣሚ ሆኖ አልሄድኩም። የዩቲዩብ በቃ እንደዚህ ጠምዶ ይዞኛል። ምንም ጊዜ አላገኝ ብያለሁ እና በዩቲዩብ ምክንያት አልተመቸኝም፣ አልሄድኩም ማለት ነው። ምክንያቱም በየቀኑ ያስለመድኩትን ቪዲዮ ካለቀኩኝ ያው እንደዛኛው ቻናል ደግሞ ደከም ይልብኛል ብዬ በማሰብ ነው እንትን ያላልኩት። እና እንግዲህ አሁን የምንገኘው ፒኮክ መናፈሻ ነው። እንግዲህ በደንብ አላሳያችሁም ገና፣ አንበሳ ግቢም አለ፣ አንበሳዎችም አሉ። እነሱን እናሳያችኋለን። እንግዲህ አዲስ አበባ ውስጥ ምን ምን ማየት ነው የፈለጋችሁት? አሉ የተባለውን በሙሉ ማየት ትፈልጋላችሁ? ምን የምታስተላልፉት ነገር አለ? እንወዳቸዋለን በርቱ። የሚገርመው ነገር ችኛዋ ታናሽ እህቴ ናት እና ዩቲዩብ እንድሰራ ሁሉ አትወድም። ለምን እንደማትወድ ትናገር። አሁን አትስራ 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 ነው የምትለኝ። እና ለምንድን ነው አትስራ የምትለኝ? ሲተናገር ወንድሜ በጣም ፈጣን ነው፣ ስራ በጣም ይወዳል። ይሄ ግን ዝም ብሎ እየለፋ ምንም ነገር አላገኘበትም እስካሁን። ለዛ ነው እንደዛ። በአንድ አይገኝም አንድ ነገር ሳትለፊ ሳትደክሚ ብዙ ነገር መስዋዕት ሳትከፊ መቼም አልጋ ባልጋ ሆኖ አይገኝም። አንድ ገበሬ ዘር ዘርቶ ነው ስንት ነገር ተጭቃው ተንብላውቶ ስንት ነገር አድርጎ ነው እዛ በኋላ አጭዶ ወቅቶ የሚያስገባው ማለት ነው።
ይሄም ደግሞ ዩቲዩብ ደግሞ ስንት ለፍተሽ ደክመሽ ነው ወደ እንትን የሚመጣው ማለት ወደ ትርፍ የሚመጣው እንጂ አልጋ ባልጋ ሆኖ ብር አይገኝምና ከዛ አንፃር ነው ያው እርግጥ ብዙ ለፍቻለሁ እኔ 2 አመት በላይ ነው የለፋሁት ውነቷን ነው እስካሁን ምንም ብር እንትን ያገኘው አይደለም እንግዲህ እናንተ እስኪ ሳፖርት አድርጉኝ ቤተሰብ ሁሉ ጫና ያረጋግብኝ ነው በዚሁ አጋጣሚ ብርሃኑ ምን አይነት ሰው ነው ነው እስኪ ቀረብ ብለና በደንብ እስኪ ተናገሪ ብርሃኑ ምን አይነት ሰው ነው እስኪ ተናገሪ አስተዳደጉ እንዴት ነው ብሬ ማለት በጣም ትልቅና በቃ ለበተሰው አለ የተባለ ነው እና ብዙ ነገር አሳልፋል በዚህ አጭር ሰዓት ልገልጽ አልችልም ፈጣሪ ብቻ ከዚህ በላይ አብልጦ እንዲሰጠው ፈተና በጣም እየበዛበት ነው በጸሎት አስቡት ነው ነምቴው አስተዳደጉ እንዴት አደገ ምን ላይ ነው አሁን ይብራም ቢሄቨር ጸባዩ ምን ይመስላል በደንብ ግለጭላችሁ እንጂ ምናልባት ለተዳረም ያጭኝ ካሉ አንቺ እስኪ በእኔ ከምናገር እኔ ከሚያይት በላይ ነው በቃ ብሬ ማለት በቃ ራሱ የሚያሳየው ጸባይ እኔ በላይ እነሱ የሚያውቁታል ብዬ ነው በጣም ጥሩ ልጅ ነው በቃ አባትም እናታችንም ሁሉ ነገራችን ነው ብሬ ማለት አመሰግናለሁ በደምብ እስኪ ጊዜ ብርሃኑን ግለጭ ብርሃኑ ምን አይነት ሰው ነው ጸባይ ያለው የለውም እንዴት ነው ሰራተኛ ነው ሰነፍ ነው ሌባ ነው ምን አይነት ሰው ነው ብርሃኑ የሚባለው ቤተክርስቲያን አይወድ አረ ጉድ አደረገች ምን አይነት ማለት ወዳላች ቤት እየተናገር ብሬ ችግር በቃ ቤተክርስቲያን ብቻ ማይመድ እንጂ ቤተክርስቲያን በጣም ያው ስራ ሰው የሆነ ሰው በነገራችን ላይ ቤተክርስቲያን ብዙ ጊዜ ያው ጊዜ አይኖርም አይሄድም ጊዜ ፍላጎት ተባበሩብኝ አሁን እንግዲህ እሺ ቤት ተናገሪ እሺ ብርሃኑ ማለት በጣም ተወዳጅ ወንድማችን ነው የጓደኛዬ ወንድም ነው በጣም ከሁሉ ማለት የተከበረ ነው ለሰው ያለው ነገር ሰውን ያከብራል በቃ እኔ ማለት እኔ እንጃ መግለጽ አልችልም ግን ብዙ ነገር ነው ወንድማችን ነው አመሰግናለሁ በጣም እጅግ በጣም ነው የማመሰግነው ያው እንግዲህ እነዚህ እህቶች ስማችሁን ግን አትነግሩኝ ስማችሁን አስተዋውቋችሁ ቤዛ ይባላል ቤዛ እንግዲህ ይሄን ይመስል ነበር ብዙም አይናፋር ናቸው የቤት ልጆች ናቸው ትዳር ይፈልጋሉ ትዳር ይፈልጋሉ የቤተክርስቲያን ሰዎች ናቸው ግን ቆርቦ ማግባት የሚፈልግ ሰው ብቻ ቆርቦ ማግባት የሚፈልግ ብቻ ቆንጆ ናቸው እንደምታዩት የኔ እህቶች ከኔ እንትን ያሉ አይመስሉም እኔ አላምርም ግን እነሱ እንደምታዩቸው ፒቲፉል ናቸው ዋው ዋው እነዚህን ያገኘ የታደለ ነው ያው በቃ እኔ እንጃ እንግዲህ ለእውነት ቆርቦ ማግባት የሚፈልግ መምጣት ይችላል እኔን ጠይቁኝ እኔ ነኝ እኔን ጠይቁኝ ችግር የለውም ያው በኮሜንት አስቀምጡልኝ ሸበጥ ካረጉ ሊበተለኝ ይምረጡ እውነት ችግር የለም በዚህንም ከፈለጉ የውችን የመሰለ ቆንጆ አለች እና ታዲያ በምን እንትን በል እንጂ እንደ ስራ ነው ሁሉም ነገር ስራ ነው ተፍተፍተፍተፍተፍ ማለት ነው ታውቂኛለሽ እኔ ድሮ ጀምሬ በቃ ለስራ ካሉኝ አልደራደርም እኔ በቃ እንደዚህ ነው እና እኔ ማንኛውም ስራ ቢሆን ችግር የለብኝ እሰራለሁ ቤዝዬ እና ደስ ብሎኛል አዲስ አበባ ስለመጣችሁ ከቤት ይመጣችሁ ስለያያችሁኝ አሁን እዚህ አዲስ አበባ ያለሁበትን ሁኔታ መጣችሁ ስለያያችሁኝ በጣም እጅግ በጣም ደስ ብሎኛል ተንከባክበናል በጣም ወጥሰርቶ ሁሉንም ሴትነቱ ባልትናው ማለ ያልሽ ነው እንግዲህ በጣም እንደው እንዲህ የምታገቡ የታደላችሁ ናት ወጥ ለመስራት እንግዲህ ጎበዝ ነው ይሉኛል ዛሬ ራስኛ ቁጭ ብለን እንደ እሱ ካልሰራው እያልነው ነበር እሱ ነው ሰርተው መብላት አልችልም እየሰናሰ በተለይ የመጡ ቀን ስቀበላቸው ዋው እጃቸውን ቆርጠመውት አሁን ያው ጻድቃኔ ናት ያዲያነቻቸው ካጻፈሉ ትትዝብ ነበር ይበላ ነው እየሸተተ እና
እንግዲህ እህቶችን አስተዋውቂያቸዋለሁ። ያው ቀጣይ ደግሞ በበዓል እንደ እግዚአብሔር እርዳታ ወይም በዝራታሽም ይባላል በዕብራይስጥኛ እስራኤልኛ በዝራታሽም የዘመን መለወጫ ሂጄ ቤት በደም ቤተሰቦቼን አስተዋውቃቸዋለሁ ማለት ነው። አሁን እህቶችን አስተዋውቂያቸዋለሁ። እንግዲህ እናንተም ሼር ላይ ኮሜንት በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። ይህ ኢትዮ ብርሃን ሚዲያ ነው። እጅግ በጣም እናመሰግናለን።